ሰላም ሰላም የቻናላችን ቤተሰቦች የቻናል ነባሪ ቲቪ ቻናላችን አዲስ ሆናችሁ ቻናላችንን ሰብስክራይብ ሼር ኮመንት ላረጋችሁ በጣም ከልብ እናመሰግናለን። ዛሬ ቪዲዮአችን ደግሞ የሚሆነው እንዴት ነው ዋይፋይ ስምና ፓስወርድ የምንቀይር በሚል ሐሳብ እንመጣ። ይሄ ማለት በተለያዩ በላይቭ ስትሪሞች በተለያዩ ስትሮች ኮመንት ጽፉልኛል። ከነዛ ውስጥ በዋናነት ሁለት ሰው ጽፉልኛል። ከነዛ በዋናነት ወድ ቤስት ቲቪ ኤንድ ለባርሊች ለቤቲቭ ናቸው። ሶሪ እነዛ ናቸው ዋና ዋና ኮመንቶችን እኔ ደጋግሜ ጻፉ። እዛ ለነሱ የው መልስጄ ከች ብያለሁ ካስከፋ ያሳያችኋለሁ። ቀጥታ ግን ወደ ስራችን። በመጀመሪያ በስልካችሁና በኮምፒውተራችሁ ማሳየው ተመሳሳይ ስለሆነ ግን እንዲያለኝ ካላችሁ በቀጣይ ቪዲዮ ሰራለሁ ማለት ነው። እንዲያላችሁ ነገር ካለ በቴሌግራም @nabarlichu.com @nabarlichu በሉና ከዛ የኔን ቻናል ታገኛላችሁ። የኔን ቻናል ስታገኙ እዛ ላይ እንዲያላችሁ ስክሪንሾት አድርጋችሁ ለኔ ከለቀቃችሁ እኔ በዛ ሐሳብ አርኬ ለምታውጣለሁ። ነገር ግን በኮምፒውተራችሁ መጀመሪያ ሽ በስልካችሁ ጉግል ክሮም ብሉ በኮምፒውተራችሁ እንደዛው ነው ገባችሁ በኋላ የዋይፋይ አይፒ አድሬስ ያ ማለት የኛ 192 ነጥብ 168 ነጥብ 11 አው ከዛ እሱን ከነካነው በኋላ አያችሁ 118 አንድ ስፔሊንግ እንዳት አንድ ቁጥር እንዳትፈጽ። ይሄንን ደግሞ መጀመሪያ ዋይፋይ ኮኔክት ከተደረገላችሁ በኋላ ወደዛኛው ወደ ውስጥ ተገቡና አይፒ አድሬሱን ወደዛ ወስዳችሁ ከዛ አድሚን ሎጊን ሚለውን ትጨምራችሁ። እሱ ከነካችሁ በኋላ ሁለት ነገሮች የዛን ጊዜ የኛ የለኝም ስለሆነ ላይ ትጭ የኛ የለኝም ከዛ የኛ የለኝም አንድ በጥብ አንድ ስለሆነ እሱ ነው ማለት ከዛ ፓስወርድና ዩዘርኔምና ፓስወርዱን ሙሉ ይላል። የዛን ጊዜ ብዙ ዩቲዩበሮች ወይም ብዙ ሰዎች ሚሳሳቱት በጣም ሚሳሳቱት ነገር ነው። ያ ማለት ዩዘርኔም ሲል የዋይፋይ ስም ነው ፓስወርድ ሲል የዋይፋይ ፓስወርድ ነው በማለት ብዙ ሰዎች ሲያወሩ ሰምቻለሁ። ይሄ ነገር ሩን ነው ውሸት ነው። እንዴት ነው መጀመሪያ ዩዘርኔምና ፓስወርድ ማየት ከፈለጋችሁ ወደ ውስጥ መግባት ከፈለጋችሁ ዋይፋይ ራውተር አለ አይደል? እዛው ራውተር ውስጥ ትገቡና ተገለበጣላችሁ። ከተገለበጣችሁ በኋላ ዩዘርኔም እና ፓስወርድ የሚለው ይሄንን ዩዘርኔም እና ፓስወርዱ አሁን እኛ አድሚን ነበር አድሚን ነው ቀየረ። መጀመሪያው አድሚን ካርኩን በኋላ ፓስወርዱን ይቀየር ነበር ነው። ፓስወርዱን ከሞላይ በኋላ ሎጊን ይላለው ማለት ነው። ሎጊን ካርኩን በኋላ የውጭትና ዌብ ያያችሁ እዛ ጊዜ ምንድነው ጥያቄያችሁ? እንዴት ስምና ዋይፋይ ፓስወርድ መቀየር ይችላል? ኔትወርክ የሚለው ከናችሁ ኔትወርክ ከምስትሉ ይሄ ሙሉ ደግሞ ይመጣላችሁ። ላን ዋላን ኮኔክሽን ስሪዲ ኮኔክሽን ፎርት ቤንጅንስ እና ብዙ ይመጣላችሁ። የዛ ጊዜ እናንተ ዋላን ይመጣላችሁ። ዋላ የሚለው ስትነኩ ደግሞ ሌላ ተጨማሪ ብዙ ሲመጣ ደግሞ ቤዚክ ማለት ለዚህ ዘድቲ ራውተር ዋና በቃ ዋናው ነገር ደግሞ ብዙ ሰዎችን ደግሞ እንደሚጠይቁት ሆነ እንዴት ፍጥነት መጨመርና መቀነስ ይችላል? አማኑ 29 ይላል። እነሱ የሱ ጥያቄ መልስ ነው ከች ብዬ መጥቻለሁ። ያው አሁን እኛ ቪዲዮ አፕሎድ እያደረኩኝ ስለሆነ ነው መቶ ላይ ያደረኩት። አብዛኛው የምጠቀመው ግን 80 ላይ ነው ማለት ነው። አብዛኛው የምጠቀመው 80 ላይ ነው። አሁን ቪዲዮ አፕሎድ እያደረኩኝ ስለሆነ ነው መቶ ላይ ከዛን 80 ከፈለጋችሁ 80 100 ከፈለጋችሁ 100 ትሉና ሰብሚት ሰብሚት ካላችሁ በኋላ ተቀየረ ፍጥነቱ ጆርዳን ማለት ነው። ግን እኔ አብዛኛው የምንጠቀመው 80 ነው። ሁለተኛው ደግሞ SSID ሲቲንግ ያ ማለት ስም ማለት ነው። SSID ማለት ይሄ ወደ ውስጥ ስንገባ ደግሞ እንዴ SSID ብዙ አይነት አለ። አሁን እስከ አራት አለ። እኛ ደግሞ ዋን ላይ ነው። እሱ ነገር አያገባችሁ ምንም አትሉ። ይሄኛው ሃይድ ይሄንን ደግሞ በቀጣይ ቪዲዮ በብዙ አብራራላችኋለሁ። ከዛ አሁን እዚህ ጋር አሁን ለምሳሌ ብዙ ሰው አሁን እዚህ ሰፈር እኔ አሁን እዚህ ቦታው ላይ ከዛ ዋይፋይ ኮኔክት ባደርግ ከዛ ከተደረገ እዚህ ሰፈር ዋይፋይ አለ። ዋው ዜንደር የሚል አለ ምናምን ግን ስሙ ምን ስለሆነ ስሙ መቀየር ከፈለግኩ እሱ እነካውና አጠፋዋለሁ። ካጠፋሁት በኋላ
ስሙን እሞላ ስሙን የፈለኩትን ነገር እሞላ ይሄ የፈለኩትን እሞላ ከሞላሁት በኋላ ምንድን ነው ምለው ሰብሚት እቺ ያለች አይደለ እሷን ነገር ከነኮኝ ተቀየረ ለባሩ ልጅ ሁለተኛው ደግሞ ሶስተኛው ደግሞ ሴኩሪቲ የሚለው ላይ ተገባላችሁ በጣም ወሳኝ እዚህ ጋር ደግሞ ፓስ ፕሪንስ የሚባል ይህንን ደግሞ ፓስወርዱን ደግሞ እንዴት እንደምቀይሩ የሚያሳይ ነው ይህን ፓስወርድ ደግሞ የምቀይሩት ታጠፋላችሁ ካጠፋችሁ በኋላ ፓስወርዱን አሁን ለምሳሌ ነባ ሪሊ ቱ ከዛ አንድ ሁለት ሶስት አራት አምስት አምስትን አራት ጻፉ ያላችኋል ነባሪቲው አምስትን አራት ከጻፍኩኝ በኋላ ሰብሚት ካልኩኝ ወዲያውኑ ምን ሆነ ተቀየረ ወዲያውኑ ተቀየረ በዚህ መልኩ የዛሬ ቪዲዮአችን ደግሞ ይጠናቀቃል። በቀጣይ ቪዲዮ እንዴት አድሚን ፓስወርዳችንን መቀየር እንደምንችል፣ እንዴት ብላክ ሊስት ሰዎች ጭራሽ ምንም ነገር እንዳይሰራላቸው ማድረግ እንደምንችል እና ዋና ስለዚህ በቃ ስለ እንትኖቹ ዋና መሰረታዊ የሆኑ ነገሮችን በዚህ ቻናል ይቀርባሉ። ከእናንተ የሚጠበቀው አሁንም ቻናላችንን ሰብስክራይብ፣ ሼር፣ ኮመንት ማድረግ እንዳረሱ። ይህ ቪዲዮ ስጨርሱ ላይክ ብላችሁ ጨርሱት። አይከፈለበትም ይላል ማን አቡጊዳ ሚዲያ በጣም ታዋቂ ነው ነባሪ ልጅ ስለ አቡጊዳ ሚዲያ ገለጻ የሚለውንም ሰርቻለሁ በዲስክሪፕሽን መልክ ልታገኙ ትችላላችሁ ገባ ገባ በሉ በተለያዩ ስቲሎች አሁን ለምሳሌ እኔ ብዙ ቪዲዮዎችን ለቅ ነበር ግን ስክሪን ሪከርድ እንኳን ደስ አላችሁ ወንደር ሼር